የክርስቶስ ኢየሱስ ሰላም ሁላችሁ ጋር ይሁን። ቅዱሳን በሙሉ ሰላም ለእናንተ ይሁን። በዚህ ሰዓትና ጊዜ የእግዚአብሔርን ቃል የምናስተላልፍበት ሰዓት ነው። ካላችሁበት ስፍራ ሁሉ መግባት ትችላላችሁ። ከዝማሬ በኋላ ወደ እግዚአብሔር ቃል እንሄዳለን። የክርስቶስ ኢየሱስ ሰላም ለእናንተ ይብዛላችሁ። ባችሁ ሰዎች ሰላም ለእናንተ ይሁን። ዳዳ
የአምላካችን ያምላ የእግዚአብሔር ስም ብሩክዩን የገባችሁ ወገኖች የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር ስም ብሩክዩን ደግመ ሰላም እላችኋለሁ። የክርስቶስ ኢየሱስ ጸጋ ይብዛላችሁ። ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም የእግዚአብሔር ጸጋ ከእናንተ ጋር ይሁን። መጀመሪያ ከጸለይን በኋላ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ተናገረን። ለተናጋሪም ለሰሚም የሚያስፈልግ ያንተ ጸጋ ያስፈልጋል። ስለዚህ ይህ ጸጋ በኢየሱስ ስም በጊዜና በሰዓቱ ይለቀቅልን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። መጻፍትን እንዲያስተውሉ አይምሯቸውን ከፈተላቸው ተብሎ እንደተጻፈ መጻፍትን ሁሉም እንዲያስተውል ተናጋሪውም ሰሙም እንዲያስተውል አይምሯችን በኢየሱስ ስም ይከፈት። በእኛ ትዩ በእኛ አንጻር ሰማያት ይከፈቱ። የሚያዩ ሰዎች ሁሉ የተባረኩ ይሁኑ። ህይወታቸው ሁሉ የተዳሰሰ ይሁን። ነፍሳቸውን መንፈሳቸውን ስጋቸውን በሙሉ ተቆጣጠር። በእነሱ ትዩ በእነሱ አንጻር ሰማያት ይከፈቱ። የእግዚአብሔር ክብር በኢየሱስ ስም ይገለጥ። አስደናቂ ያንተ እጅ በኢየሱስ ስም ይገለጥ። መለኮታዊ ቃል በኢየሱስ ስም ይለቀቅ። በመንፈሴ ተናገረን፣ በቃሌ ተናገረን። በጥበብ ባለጠግነቴ ተገለጥ፣ በእውቀት ባለጠግነቴ ተገለጥ፣ በማስተዋል ባለጠግነቴ ተገለጥ፣ በፈውስ ባለጠግነቴ በኢየሱስ ስም ተገለጥ። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። ደግመ ሰላም ላችኋለሁ። ዛሬ የምናየው የእግዚአብሔር ቃል የሚገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን ነው። The book of the Gospel Matthew chapter 17 verse 1 through 8 በጌታ በኢየሱስ ስም አነባለሁ። Hi Mehmet. We are preaching about Jesus Christ. Jesus Christ is the Lord. He's absolutely person, absolutely God, man, the Son of God. We are discussing about him. ከስድስት ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርቶ ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንቶ ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ቁጥር 5 ላይ እደግመዋለሁ። እርሱም ገና ሲናገር ነው ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ክብር ለእግዚአብሔር ይሁን። ከስድስት ቀን በኋላ ኢየሱስ ጴጥሮስን ያዕቆብን ወንድሙንም ያዕቆብም ዮሐንስና ጴጥሮስ ብቻቸውን ወደ ረጅም ተራራ ብቻቸውን አወጣቸው ይላል።
ረጅም ተራራ ተራራ መውጣት ቀላል አይደለም ነገር ግን የእግዚአብሔር ፍቃድ ሁሉ ጊዜ ዮኔም ጉዞ አለ ሳንጓዝ የእግዚአብሔርን ክብር ማየት አይቻልም ተራራ መውጣት ቀላል አይደለም ምን ይላል ረጅም ተራራ ይላል ረጅም ተራራ ከሐዋርያቱ ከደቀ መዛሙርቱ የተለዩ ሶስት ሰዎች ነበሩ ያዕቆብ ጴጥሮስ ያዕቆብና ዮሐንስ እነዚህ ሶስት ሰዎች ነበሩ ከብር ለግዛ ሶስት ሰዎች ከዛ በኋላ እነዚህ ሰዎች ተለይተው ረጅም ተራራ ብቻቸውን ከወጡ በኋላ ምን ሆነ ይላል በፊታቸው ተለወጠ ድሮ ሰው የሚመስል ኢየሱስ በፊታቸው ምን ሆነ ተለወጠ ይላል በጣም የሚያስገርም ነው ፊቱም እንደ ፀሐይ በራ ይላል ማየት ራሱ እስከምሳን ድረስ ማለት ነው ማየት እስከምሳን በስጋ ተመስሎ የመጣ ነው ኢየሱስ ስጋ ለብሶ የመጣ ነው ከድንግል ማርያም ተወልዶ በመንፈስ ቅዱስ ተጸንሶ ስጋ ለብሶ የመጣ ነው አሁን ግን ፊቱ በራ በፊታቸው መለወጥ ጀመረ ልብሱ ምላል እንደ ብርሃን ነጭ ነው እነሆም ይህ ነገር በሜዳ ላይ ወይም ደግሞ በሸለቆ ላይ አላዩም በተራራ ላይ ነው እነሆ ሙሴና ኤልያስ ከሱ ጋር ሲነጋገሩ ታዩ ጌታ ኢየሱስ ክርስቶስ ዘላይ ሲቆም ከነሱ ሰዎች ጋር ከደቀ መዛሙርቱ ጋር እዛ ሲሆን ከሙሴና ከኤልያስ ጋር ይነጋገር ነበር መገለጥ ክብር ለእግዚአብሔር ይሁን ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው ብትወድስ በዚህ ሶስት ዳስ አንዱ ለአንተ አንዱ ለሙሴ አንዱ ለኤልያስ እንስራለው ያው ሙሴ የሕግ ሰው ነበር የእግዚአብሔር ባሪያ ነበር ኤልያስም የእግዚአብሔር ባሪያ ብርቱ ነቢይ ነበር በሙሴ ህዝብ እስራኤል የእስራኤል ህዝብ ከጨቋኙ ፈርዖን እነሱን ረግጦ ሲገዛቸው ከፈርዖን ህዝብ የእስራኤልን ህዝብ እግዚአብሔር በሱ እጅ ነጻ ወጣቸው ሙሴ ማለት በእስራኤል ዘንድ ትልቅ ነገር ያለው ሰው ነበር ሙሴ ዝም ብሎ ተነግሮ የምታወስ ዝም ብሎ ሙሴ ቀላል ሰው አልነበረም የእግዚአብሔር ክብር የተገለጠበት ህዝብ እስራኤላን ከፈርዖን ስርዓት ወጥቶ ወደ አድስትቷ ምድር ማርና ደም ወደምታፈሱ ወደ ካናን ምድር የገቡ ሰው ነው የእግዚአብሔር እጅ ባህርና በስልጣን የተገለጠበት እግዚአብሔርን ፊት ለፊት እንዳየ እንደ ሙሴ ያለ ነቢይ አልተነሳም ይላል ሰዎች ሁሉ ሰው በካባላንጀራው ጋር እንደምነጋገር እግዚአብሔር ከሙሴ ጋር ይነጋገር ነበር እንደውም እግዚአብሔር ሲናገር ስፔሻሊ ቲፒካል ምን ብሎ ይናገራል ባሪያዬ ሙሴ ብሎ ነው ማይ ሰርቫንት ሙሴ ብሎ ነው የምናገረው የእግዚአብሔር ህግ ለእስራኤልን የተሰጠበት አስርቱን ትእዛዛት ከእግዚአብሔር የተቀበለ ታላቅ የእግዚአብሔር ሰው ነበር እግዚአብሔር በድንቅና በተአምራት ከሱ ጋር የነበረ የእግዚአብሔርን ፊት ለፊት የእግዚአብሔርን ክብር ያየ የእግዚአብሔር ሰው ሙሴ ነበር ሙሴ ዝም ብሎ ተነግሮ የሚያልፍ ሰው አልነበረም በእስራኤላን ዘንድ ትልቅ ነገር አለው ትልቅ ነገር ሙሴን የማያውቅ ትውልድ የለም በእስራኤል የተወለደ በእስራኤል የሚኖር ሰው ሙሴን የማያውቅ ሰው አልነበረም
በሙሴ ዘመን እግዚአብሔር በድንቅና በታምራት ከነሱ ጋር እንደነበር በጥላቶቻቸው ላይ እግዚአብሔር ድልን እንደሰጣቸው በሙሴ አማካኝነት እግዚአብሔር ክብሩ እንደገለጠላቸው በጣም ያቁ ነበር። ስለዚህ ጴጥሮስ ተደነቀ። አይቶ ማቆ ነው አሁን በቀጥታ ሙሴና ኤልያስን አየ። ወይኔ አይቼ ብኖር ኖሮ ምሉ ሰዎች ነበር በዛን ጊዜ። አሁን ፊት ለፊት አየ ከጌታ ኢየሱስ ክርስቶስ ጋር። የኢየሱስ ክርስቶስ ብቻ አይደለም ያየው፣ እዛ ጋር ጴጥሮስም አየ። ከኤልያስና ከሙሴ ጋር ሲነጋገሩ ኤልያስም ትልቅ ሰው ነበር፣ ብርቱ ነቢይ ነበር፣ እግዚአብሔር ከሱ ጋር ነበር። 450 የበዓል ነቢያት ብቻውን ሆኖ የተጋፈጠ በእግዚአብሔር ቸርነት በእግዚአብሔር ድጋፍ የእግዚአብሔር አብሮነት ስለነበር አምላኩን ያስጠራ ነበር። ኤልያስ ማለት እግዚአብሔር አምላኬ ነው ማለት ነው። እግዚአብሔር አምላኩን ያስጠራ ብርቱ ነቢይ ነበር። እሳትን ከሰማ የሚያወርድ ነቢይ ነበር። ታላቅ ሰው ነበር። ዝናብ እንዳይዘንብ 3 ዓመት ከ6 ወር በእግዚአብሔር ጸልዮ ያስከለከለ ሰው ነበር። የእግዚአብሔር እጅ ወደ እስራኤል ሲመለስ ደግሞ ዝናብ እንዲዘንብ የሰማይን መስኮቶች በእግዚአብሔር ኃይል የከፈተ ሰው ነበር። ብርቱ ጸሎት በብርቱ ጸሎቱ የታወቀ ሰው ነበር። ኃይለኛ ሰው ነበር። አካባቢን የሚያስደነግጥ ሰው ነበር። ክፋትን ያደረገ እንደ አካብ ክፋትን ያደርግ ነበር። በምስቱ ተነርቶ በኤልዛቤል ተነርቶ እውነትን የሸጠ በሱ ዘንድ ራሱ አስፈሪ ነበር። በእስራኤል ነገስታት ዘንድ ራሱ አስፈሪ ሰው ነበር። ነገስታት ራሱ እሱን ይፈልጉ ነበር፣ ምክንያቱም ቁልፍ እጁ ስለያዘ። ትልቅ ሰው ነበር። በመጽሐፍ ቅዱስ ታሪክ ውስጥ 2 ሰዎች የስጋ ሞት ሳይሞቱ ወደ ሰማይ ተነጥቋል። አንደኛው ሄኖክ ነበር፣ ሁለተኛው ኤልያስ ነበር። ኤልያስ ራሱ ሞትን ሳይ በስጋ ወደ ሰማይ ወጣ። ይህ ማለት ብርቱ ነቢይ ነበር። የእግዚአብሔር ፍቃድ ሆኖ በሰማይ በሰረገላ ወጣ። ኤልያስ ማለት ታላቅ ሰው ነበር። የራሱ ሲያስደንቁ ደስ አላቸው። እንደዚህ አይነት ሰዎችን ማየት አንዳንድ ደስ ይላል። እነዚህ ታላላቅ ሰዎች እነ ኤልያስ እያሉ እነ ሙሴ እያሉ ከሰማይ ድምጽ መጣ። እነዚህ አቻለላቸው ነቢያት፣ እነዚህ አቻለላቸው የእግዚአብሔር ባሮች እያሉ ከሰማይ ግን ድምጽ መጣ። ከዛ በኋላ እርሱም ሲናገር ይላል ብሩህ ዳመና ጋረዳቸው ይላል። ከሰማይ ድምጽ መጣ። አሁን ደግሞ ድምጽ ሊለይ ነው፣ ነገሮች ሊለዩ ነው። አሁን የእግዚአብሔር ስም ብሩክ ይሁን። ደቀ መዛሙርቱም ሰምቶ በፊታቸው ወደቁ ይላል። እጅግም ፈርቶ ነበር ይላል። በደመና ውስጥ ይላል በእርሱ የሚወደው ልጄ ነው አለ። ሙሴ እያለ ኤልያስ እያለ ሕዝብ እስራኤል ውስጥ ከደም ስራቾቹ ጋር ሙሴና ኤልያስ ተጣብቆ ነበር። ከሰማይ ሰማያት ግን ድምጽ መጣ። ምን የሚል ድምጽ? ይህ የሚወደው ልጄ ነው አለ ኢየሱስ። እርሱን ስሙት አለ። ትውልድ አላወቀም ኢየሱስን። አብሮ የሚሄዱ ሰዎች ራሱ እሱን አልተረዱትም። እግዚአብሔር ግን ምን አሳየ?
ከሙሴ የሚበልጥ ከኤልያስም የሚበልጥ ኢየሱስ በመካከላቸው አለ። እነሱ ግን አላወቁም። ለዛ ነው ጴጥሮስ ራሱ አንድ ዳስ ለሙሴ አንድ ዳስ ለኤልያስ አንድ ደግሞ ለኛ ንስራለም ለካ ከሁለቱ መተሻለ እንደ እግዚአብሔር ምሳሌ ተፈጠረ እንደ ማለት ፍጹም የሆነ ሰው ፍጹም የሆነ እግዚአብሔር ነበር። ከኤልያስ የተሻለ ነብይ፣ ከሙሴ የተሻለ የእግዚአብሔር ባሪያ፣ የእግዚአብሔር ልጅ የናዝረቱ ኢየሱስ አለ። ጌታ ኢየሱስ ክርስቶስ ግን ምን አለ? እግዚአብሔር ምን አለ? ከሰማይ ሰማያት እግዚአብሔር አብ ምን አለ? ሙሴ አጠገቡ ይያለ፣ ኤልያስ አጠገቡ ይያለ፣ የሚወደው ልጅ ይህ ነው አለ። የሚወደው ልጅ ይህ ነው እርሱን ስሙት አለ። ስለዚህ ሌሎችን አንስማ። በአዲስ ኪዳን ያለን ሰዎች ኢየሱስን ብቻ ስሙ። ከነቢያት የሚበልጥ ጌታ ኢየሱስ ክርስቶስ ራሱ ሲናገር ከነቢይ የሚበልጥ አለ፣ ከሰለሞን የሚበልጥ አለ። በርግጥም ከሰለሞን ይበልጣል፣ በርግጥም ከነቢያት ይበልጣል፣ ከመቅደስም የሚበልጥላል። ክብር ለእግዚአብሔር ይሁን። ከነቢይ የሚበልጥ በእግዚአብሔር ዘንድ የተወደደ የሚወደው ልጅ እርሱ ነውና እርሱን ስሙት አለ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር አንዳንድ ጊዜ እኛን የእኛን ነገር ክብሩን ለማሳየት ምን ያደርጋል? ብቻችንን ወደ ረጅም ተራራ ያወጣናል። ብዙ ዋጋ መክፈል አለ። ብቻችንን ይዞ እግዚአብሔር መገለጡን ያሳየናል። ግን መገለጥ የምታየው በመገለጥ ተራራ ላይ ነው። የእግዚአብሔር ክብር የሚገለጠው በከፍታ ስፍራ ላይ ነው። ነብዩ ዕንባቆምም ሲናገር በመጠበቂያ ላይ ቆማለሁ፣ በአምባ ላይ ወጣለሁ፣ የምናገረኝንም ስለ ክርክሬም የምመለሰውን አውቅ ዘንድ እመለከታለሁ አለ። እግዚአብሔር የምንሰማበት ቦታ አለ፣ የመገለጥ ተራራ አለ፣ የእግዚአብሔርን ድምፅ ሰው የምሰማበት አለ። ብቻቸውን ወጡ። አንዳንድ ጊዜ እግዚአብሔር ብቻችንን ያወጣናል። ምን ለማድረግ? ክብሩን ለመግለጽ፣ ክብሩን ለማሳየት፣ ድምፁን ለማሰማት። ሰው እንዳይደናገር እግዚአብሔር ምን ያደርጋል? ከሁኔታዎች እኛን ያወጣናል። ብቻችንን ይዞ በመገለጥ ተራራ እግዚአብሔር ያናግረናል። ዋጋ ብንከፍልም የእግዚአብሔር ክብር እናያለን። ክብር ለእግዚአብሔር ይሁን። ለካ ኢየሱስ ከሙሴ ይበልጣል። ኢየሱስ ከኤልያስ ይበልጣል። ኢየሱስ ከምንም ነገር ይበልጣል። ኢየሱስ ጌታ ነው። ኢየሱስ ከሁሉ ይበልጣል። ከሕግ ይበልጣል። ኤልያስ ነቢያትን ቢወክል፣ ሙሴ ሕግን ቢወክል፣ ከሁለቱም የተሻለ ኢየሱስ ነው። በሕግ ብትሉት በነቢያት ብትሉም ከኢየሱስ የሚበልጥ የለም። የአዲስ ኪዳን እኛ በአዲስ ኪዳን ያለን ሰዎች ደስ የምንልን እድለኞች ነን። ከሙሴ የተሻለ የሕግ ሰጪያችን አለ፣ ኢየሱስ አለ። ከነቢይ የተሻለ ከኤልያስ የተሻለ ነቢይ አለን፣ ኢየሱስ የእግዚአብሔር ልጅ የናዝረቱ ኢየሱስ። አንድም ሰው እግዚአብሔርን አላየም ይላል። አንደኛው ልጅ በቅፉ ውስጥ ያለው እርሱን እግዚአብሔርን ተረከው ይላል። እግዚአብሔርን ማንም ሰው አላየም። እግዚአብሔርን ለሰው የገለጠ እንደ ኢየሱስ ያለ ማንም የለም። ሃሌሉያ! ኢየሱስ ጌታ ነው። ለሰው ክርስቶስን ለሰው እግዚአብሔርን የገለጠ ለሰው አምላክን የገለጠ በትክክል የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። እርሱ መድኃኒታችን ነው። እርሱ ብቸኛ አዳኛችን ነው። ኢየሱስ ያለው ምንም አይሆንም። ኢየሱስ ያለው ከሁሉ በላይ ነው። ከመገለጥ ሁሉ ይበልጣል ኢየሱስ። ስለዚህ ኢየሱስን ብቻ ስሙት። ሌላ ነገር አንስማ። ኢየሱስ እውነት ነው።
እኔ መንገድ እውነትም ህይወትም ነኝ አለ ኢየሱስ ጌታ ነው በኔ መኑ አለ በእግዚአብሔርም መኑ አለ ልባቸው አይታወቅ በእግዚአብሔር መኑ በኔም መኑ በእግዚአብሔርም መኑ አለ ከበለ እግዚአብሔርውን የእግዚአብሔርን ፍቃድ ፈጸመ እንከነለሽ ያድስ ክዳን ሁነተኛ መስዋዕት የሆነ ያጣታችን ማስተሰራ የሆነ የእምነታችን ሐዋርያ ሊቀ ካህናችን ያድስ ክዳን መካከለኛ መሪያችን መጠጊያችን ኃይላችን ጉልበታችን የእምነታችን ጀማሪና ፈጻሚ የሆነ ኢየሱስ ነው ያድስ ክዳን ካህናት ያደረገን ከድግድግ ጨለማ ወደ ምድነቅ ብርሃን መጣን ኢየሱስ ያመጣን ኢየሱስ ነው ኢየሱስ ኢየሱስ ነው ኢየሱስ መድኃኒታችን ነው የይሁዳ መድኃኒት ብቻ አይደለም የዓለም ሁሉ መድኃኒት ነው ለአፍሪካ ሁሉ መድኃኒት ለአሜሪካ ሁሉ መድኃኒት ለኤሽያ ሁሉ መድኃኒት ለአውስትራሊያ ሁሉ መድኃኒት ሆነ ኢየሱስ ነው ሙሴና ኤልያስ ለእስራኤል ብቻ ነበሩ ኢየሱስ ግን ለዓለም ሁሉ መድኃኒት ነው ኢየሱስ ግን ለዓለም ሁሉ ነብይ ነበር የዓለም ሁሉ መፍቴ ነበር ኢየሱስ ጌታ ነው የይሁዳ አንበሳ ብቻ አይደለም የዓለም አንበሳ ነው የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ ሰው ያደረገን ኢየሱስ ነው ስለዚህ ኢየሱስን ስሙት ሁልጊዜ ከእናንተ የማይለይ የሚረዳችሁ የሚጠብቃችሁ ወደ ዘላለም ህይወት የሚያደርሳችሁ ብቸኛ መፍቴ እንድንበዘን የሚገባን የተለየ ስም ያለው ስሙ እንደሚፈስ ዘይት የሆነ የናዝረቱ ኢየሱስ ነው ሃሌሉያ ኢየሱስ ኢየሱስ ብቻውን ያድናል ኢየሱስ ብቻውን ያድናል ታዳጊ ኢየሱስ ነው ኢየሱስ የሚወደው ልጅ እርሱ ነውና እርሱ ስሙት አለ ዓለም ሁሉ ኢየሱስን ስሚ ምድር ሆይ ኢየሱስን ስሚ ያለ ኢየሱስ መድኃኒት የለም ያለ ኢየሱስ መድኃኒት የለም ያለ ኢየሱስ የዘላለም ህይወት የለም ያለ ኢየሱስ መፍትሄ የለም ከሰማይ በታች ለሰዎች ሁሉ የተሰጠ ብቸኛ መድኃኒት ብቸኛ መፍትሄ ብቸኛ ብርሃን የእግዚአብሔር ልጅ በእግዚአብሔር አብ ቀኝ የተቀመጠ ማንም ሊረታው የማይችል ሰባቱን ማኅተም የፈታው ኢየሱስ ነው በነጩ ዙፋን ላይ ተቀምጦ በሕያዋንና በሙታን የሚፈርድ በክብር የሚገለጥ ከዘላለም እስከ ዘላለም በዘላለም ዙፋን ላይ የሚነግስ አቻ የሌለ ኢየሱስ ነው ኢየሱስ ያለው ተራ ነገር አይደለም ኢየሱስ ካለ ተራ ነገር ከኛ ጋር አይደለም ውብ የሆነ እግዚአብሔር ለሰዎች ሁሉ ሲያስፈልግ ትልቅ የሰጠን ስጦታ የእግዚአብሔር ልጅ የናዝረቱ ኢየሱስ ትልቅ ስጦታ ለምድር ሁሉ የተሰጠ ትልቅ ስጦታ ትልቅ ሀብት ትልቅ ክብር የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ሃሌሉያ ኢየሱስ ኢየሱስ ኢየሱስን ይዘን የምን ኤልያስ የምን ሙሴ ኢየሱስ ኢየሱስ አስጀምሮን የሚያስጨርሰን መንግስተ ሰማያትን የሚያስረግጠን መንግስተ ሰማያትን እንድንገባ የሚያደርገን ኢየሱስ ነው የሰላም ንጉስ ድንቅ መካሪ የሆነ የዘላለም አባት ለሰላሙ ፍጻሜ የሌለው ለመንግስቱ ፍጻሜ የሌለው የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ኢየሱስ ኢየሱስ አንዳንድ ጊዜ ቀላል ይመስለናል ኢየሱስ ስሙ
የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍላል። እኛ ጽርቀለንም ጽርቃችን ሆኖ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ያዳነን። ያጣተን ይቅርታ የሰጠን ለአጣታችን ማስተሰራ የሆነ ቅዱሱ የእግዚአብሔር በግ አጥያት ያልነካው ካጣር ጋር ያልተባበረ ሊቀ ካህናችን ግንበኞች የናቁት የማዕዘን ራስ ድንጋይ የሆነ መሰረታችን የሐዋርያትና የነቢያት መሰረት የሆነ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። ኢየሱስን ይዘን አናፍርም። ወገኔ ሆይ ኢየሱስን ስማ፣ ኢየሱስን ስሚ። ኢየሱስን ከሰማሽ በሕይወት ትኖራለሽ። ኢየሱስን ካስገባሽ በሰላም ትኖራለሽ። ኢየሱስን ያየሽ ነፍስ በሰላም እረፍት ታገኛለሽ። እረፍት የምገኘው በኢየሱስ ነው። ያለ ኢየሱስ እረፍት የለም። ያለ ኢየሱስ መፍትሄ የለም። ያለ ኢየሱስ የኃጢአት ይቅርታ የለም። ዓለም ሁሉ ኢየሱስን መቀበል ያስፈልገዋል። ክብር ለእግዚአብሔር ይሁን። እነሆም ከደመናው በርሱ ደስ ሰምለኝ የሚወደው ልጄ ይህ ነው፣ እርሱን ስሙት። አሜን። የእግዚአብሔር ስም ብሩክ ይሁን። ጸልየን አበቃለሁ። ኢየሱስን ከተናገርን ይህ ሁሉ አይበቃም። ስለ ኢየሱስ ታምራ ድንቅና ታምራ ልጻፋለ ምድር ሁሉ አይበቃም ይላል። ስለ ኢየሱስ ተናግረን አላልቅም። የኢየሱስ ነገር ማለቂያ የለውም። ኢየሱስ ዘላለማዊ ነው። ሰላሙም ዘላለማዊ ነው። መፍትሄውም ዘላለማዊ ነው። ተናግረን ራሱ ሰብክን ራሱ አንጨርሰውም። ሃሌሉያ። ማንም ሊቀርበው በማይችል ብርሃን ውስጥ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንና አባታችን በኢየሱስ ስም ተባረክ። ኢየሱስን ስሙ ስላለን ተመስገን። ሌላ ነገር እንዳንሰማ እግዚአብሔር ሆይ መስማት ያለብንን ኢየሱስን ስላሳየን ተመስገን። ማየት ያለብንን ኢየሱስን ስለነገርከን ተመስገን። ብቸኛና ወደር የሌለው ለዓለም ሁሉ መፍትሄ የሆነውን ኢየሱስን ስለተናገርከን ስለገለጥክልን ተመስገን። ስለ ቃሌ ተመስገን። የሰሙ ሁሉ የተባረኩ ይሁኑ፣ ተባርከው ይቅሩ። ኢየሱስ በሕይወታቸው ላይ ይንገስ። በልባቸው ላይ ኢየሱስ ይንገስ። በስራቸው ላይ ኢየሱስ ይንገስ። በቤተሰቦቻቸው ላይ ኢየሱስ ይንገስ። አሜን። ሌላ ጊዜ እግዚአብሔር ቢፈቅድ ብንኖር በዚሁ እንገናኛለን። የአምላካችን እግዚአብሔር ስም ብሩክ። የሰማችሁ እግዚአብሔር ባርካችሁ። ኢየሱስ ታፐላችን ኢየሱስ ነው። አዳኛችን ኢየሱስ ነው። መድኃኒታችን ኢየሱስ ነው። እግዚአብሔር ድምጽ የእግዚአብሔር አብ ምን አለ? እርሱን ስሙት አለ። ኢየሱስን ስሙት አለ። እግዚአብሔር ለዓለም ከዓለም የምፈልገው ዓለም ሁሉ ኢየሱስን እንድትሰሚ ነው። ዓለም ሆይ ኢየሱስን ስሚ። የእግዚአብሔር ሕዝብ ሆይ የእግዚአብሔር ሕዝቦች ሆይ ኢየሱስን ስሙት። ድምፁን ስሙት። እግዚአብሔር እሱን ስለሚወድ በእግዚአብሔር የተወደደ ስለሆነ ኢየሱስን እንስማ። አሜን።